ደህና ናችሁ? አላችሁ? ሁሉ ሰላም ነው? ደህና ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ ወደ ነበርኩበት የስራ ፕሮግራም የኤሌክትሪካል ኢንስታሌሽን። ዛሬ በአዲስ ቪዲዮ መጥቻለሁ። በነበርኩበት ለቀጥል አንዳንድ ኮሜንቶችን እያየሁ ነበረ፣ ድምፅ አይሰማም ምናምን የሚባል ነገሮችና እስኪ እነሱን ነገሮች ለማሻሻል እሞክራለሁ። እንግዲህ አሁን ወደፊት በአዲስ ቀረጻ ፕሮግራም እያስተካከልኩ ስለሆነ እመጣለሁኝ። ዛሬ ግን አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ይሄም ቪዲዮ ምንድነው መሰላችሁ? የስሪ ፌዝ የኤሌክትሪካል ቆጣሪ ኢንስታሌሽን እንዴት እንደሚሰራ አሳያችኋለሁ። እሱም የሚጀምረው ከምንድነው? ያው መብራት ኃይል ነው። አብዛኛው ፕሪቪሌጅ ያለው መብራት ኃይል ነው መስራት። ግን እኔ ማሳያችሁ ምንድነው ዋይሪንግ ዲያግራሙን እና እንዴት ኮኔክት እንደሚደረግ አሳያችኋለሁ። ይሄም ማሳያችሁ ምንድነው ኖርማሊ ከሚያልፈው ዋናው ትልቁ ትራንስሚሽን ላይን ላይ እንዴት አርጎ ወደ ትራንስፎርመር እንደሚገጠም፣ ከዛ ከትራንስፎርመር ወጥቶ ደግሞ ወደኛ ቆጣሪ እንዴት እንደሚሄድ፣ ከዛ ከቆጣሪ በኋላ ደግሞ እንዴት ወጥቶ ለኛ እንደሚሰጠን ይሄንን አሳያችኋለሁ። ከዛ ላይ ስሪ ፌዝ የሚጠቀሙት እቃዎች ምን ምንድን ናቸው የሚለውን ነገር ለማየት የተወሰኑ ኤግዛምፕል ሰጣችኋለሁ። ለምሳሌ ወፍጮ ቤት ስሪ ፌዝ ሞተር ነው የሚጠቀመው። አንዳንድ ወተር ፓምፖች ስሪ ፌዝ እና የተለያዩ ማሽኖች አሉ ስሪ ፌዝ የሚጠቀሙ ማለት ነው። ስሪ ፌዝ ቫልዩ ከ380 እስከ 400 ነው። ፌዝ ቱ ፌዙ ሜጀር ሲደረግ ኒውትራሉ ደግሞ ያው እንደ ሲንግል ፌዝ ቆጣሪ ነው የሚሆነው 220 እስከ 240 ድረስ ነው። እና የዚህን ፕራክቲካሊውን ናይሚን ዋይሪንግ ዲያግራሙን አሳያችኋለሁ። ይህ ኢንትሮዳክሽን ነው። ከዛ ዋይሪንግ ዲያግራሙን አሳያችኋለሁ። ከዋይሪንግ ዲያግራም ደግሞ ቀጥሎ የማሳያችሁ ምንድን ነው የስሪ ፌዝ ኖርማሊ ቆጣሪዋን የተሰራችበት እንዴት እንደተገጠመች፣ ከዛ ሲቀጥል እስከ ወደኛ ሎድ እስከሚሄድበት ድረስ ነው የማሳያችሁ የዚች ቪዲዮ አላማዬ ማለት ነው። ከዛ በኋላ ግን የሚሆነው ኢንስታሌሽን ኖርማሊ ደግሞ ራሳችን እንደምንጠቀመው እቃ ይለያያል ማለት ነው። እና እኔ ማሳያችሁ ምንድን ነው ጀነራል ኦቨርቪው የስሪ ፌዝ ቆጣሪ ኢንስታሌሽን እንዴት ይሰራል፣ ከትራንስፎርመር እስከ ቆጣሪ፣ ከቆጣሪ ወጥቶ ደግሞ ብሬከር አልፎ ወደኛ ሎድ እስከሚሄድ ድረስ ያለውን ትራንዛክሽን አሳያችኋለሁ። ኢንስታሌሽን ማንና እቺ ነች። እቺን በዋይሪንግ ዲያግራም ማንና የተገጠሙ ቆጣሪዎች ላይ እንዴት እንደገባ ፕራክቲካሊ አሳያችኋለሁ እንዴት እንደገባ ቆጣሪ ላይ ያለችው። እና እቺን ነገር ነው የማሳያችሁ። በጥሞና እንድትከታተሏት በዚሁ አጋጣሚ ማስተላለፍ እፈልጋለሁ። ያልገባችሁ ነገር ካለ ዌልካም ዊዝ ኮሜንት በኮሜንት ቦታ ላይ ጻፉልኝ፣ ለማስረዳት እሞክራለሁ ያልገባችሁ ነገር ካለና። አሁን ቀጥታ ወደ ዋይሪንግ ዲያግራሙ ይዣችሁ ልሂድ። ይህንን አመሰግናለሁ። እሺ፣ ዋይሪንግ ዲያግራሙ እቺን ትመስላለች። በቀላል ወይ ነው ያስረዳዋችሁ ወይም ደግሞ የሳልኳትና በቀላል መንገድ እንድትገባችሁ ፈልጌ ነው። ማለት ብዙም ወከባ የለውም፣ ቅልል ያለች ነች። ከዛ አንደርስታንድ ታደርጉታላችሁ ባጭሩ ማለት ነው። የትራንስፎርመር ከትራንስፎርመር እስከ ቆጣሪ፣ ከቆጣሪ እስከ ሎድ ድረስ ያለንን ማለት ነው። አሁን መጀመሪያ የምጀምርላችሁ ምንድን ነው መንገድ ላይ የምታዩት ላይን የለም ባለ አራት ገመድ ባለ ሶስት ገመድ ምናምን ነገር። ከዛ ባለ አራት ገመዱን አድርጌ ነው የወሰድኩት። ባለ አራት ገመድ ይታያችኋል እዚህ ጋር ያለው ፌዝ 1 ፌዝ 2 ፌዝ 3 እና ኒውትራል አለን እነዚህ ገመዶች ማለት ነው። ይሄ ፖል ነው ኖርማሊ፣ እነዚህ እንደ ፖል የወሰድኳቸው ናቸው። እዚህ ጋር ደግሞ ይቀጥላል፣ ፖል መቀጠል ይችላል አለ ማለት ነው። ሌላ ፖል እንደዚህ ኮንቲኒቲ ያሳየኛል አለ፣ ዝም ብሎ የሚያልፍ ማለት ነው። ከዛ ላይ ግን ታፕ ተደርጎ ለትራንስፎርመር ይሰጣል። ኖርማሊ ይሄ ትራንስፎርመራችን ነው ብንል፣ ትራንስፎርመር ገቢ ያለው ወጪ ያለው፣ ገቢ ያለው ወጪ ያለው፣ ገቢ ያለው ወጪ ያለው፣ ገቢ ያለው ወጪ ያለው። ሶ ፌዝ 1 አችን፣ ፌዝ 2 ፌዝ 3 እና ኒውትራል። ፌዝ 1 አችንን ይሄው ከፌዝ 1 ጋር ነው ታፕ አድርጌ ቀጥታ አምጥቼ ለገ ትራንስፎርመር ገቢ የሰጠሁት። ፌዝ 2 ንም ከፌዝ 2 ላይ አምጥቼ ነው ታፕ አድርጌ የሰጠሁት። ፌዝ 3 ንም እንደዛው፣ ኒውትራሉንም እንደዛው ነው የሰጠሁት። ገቢ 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 ማለት ነው። ከዛ በኋላ ምን አለው ወጪ ያለው ማለት ነው። ትራንስፎርመር ያው ምንድን ነው ስቴፕ ዳውን እና ስቴፕ አፕ ማድረግ ነው አይደለ? ስራው ይገባል ምን እንደምንፈልገው ማለት ነው። ኖርማሊ እዚህ ጋር የምንጠቀመው ግን ምንድን ነው እኛ ስቴፕ ዳውን ትራንስፎርመር ነው ይሄ። እሱ ሌላ ቪዲዮ ሰራላችኋለሁ።
ኖርማል እዚ ይገባልን ከዚህ በኋላ ተመልሶ ምን አለ ወጭ ያለው ወጭ ያለው ወጭ ያለው ወጭ ያለው ልክ ይወጣና ትራንስፎርመር ላይ ከጎን በኩል አይታችሁ ከሆነ ምን አለ ጥቁር ቦክስ ነገር የለችም እዛች ውስጥ ምንድነው ያለው ኤችአር ፊውዝ የሚባላል ይሄ ኤችአር ፊውዝ ነው ይሄም ኤችአር ፊውዝ ነው ይሄም ኤችአር ፊውዝ ነው ቦክስ ላይ ማለት ነው ልክ ከዚህ ይወጣል አንደኛው ላይ ይገባል ሁለተኛው ላይ ይገባል ሶስተኛው ላይ ይገባል ይሄ ኒውትራል ነው ኒውትራል ወጪ ዳይሬክት ነው ቀጥታ የሚሄደው ምንም አያስፈልገውም ቀጥታ ሄዶ የት ነው የሚገባው እቺ ደግሞ ኢነርጂ ሜትራችን ነች ወይም ቆጣሪ ኢነርጂ ሜትር ወይም ቆጣሪ የምንላት ማለት ነው ልክ ፌዞቹ እያንዳንዳቸው ምን ላይ ይገባሉ ኤችአር ፊውዝ ላይ ይገባሉ ኤችአር ፊውዝ ከቆጣሪ ወጣው አይታችሁ ከሆነ ቆጣሪ ላይ ከጎን በኩል የምትለጠፈው ቦክስ ነገር የለችም እሷ ማለት እሷ ውስጥ ኤችአር ፊውዝ ነው ያለው ልክ ከሷ ይወጣል ፌዝ 1 ፌዝ 2 ፌዝ 3 ከዛ ላይ የት ይሄዳል ቀጥታ ቀጥታ የት ይሄዳል ቆጣሪ ላይ ይመጣል ቆጣሪ ላይ እንደምታዩት ቆጣሪ ታዩታላችሁ ፕራክቲካሊ እንዴት እንደተገባ ማለት ነው ይሄው መጣ ገባ ገቢ ይሄ መጣ ገቢ ገባ ይሄ እቺን ሶስተኛው አመጣች እዚህ ገባች ይሄ ኒውትራሉ ቀጥታ ከትራፎ መጥቶ ነው እዚህ ገባው ቆጣሪ ላይ ገባ ልብ አድርጉ ፌዝ 1 ፌዝ 2 ፌዝ 3 ኒውትራል ገቢ ማለት ነው ምን ላይ ቆጣሪ ላይ ከስር ከዛ ውስጥ ላይ ቆጣሪ እንዲያነብ እዚህ ጋር ምን አለች ዲስፕሌይ አለች አይደለ የሚያነባት ነገር ማለት ነው ከዛ በዚች እንደዚህ ኮኔክት መታረጋት ነገር አለች ውስጥ ላይ ከዛ ኮኔክት ከዛ ኮኔክት ከዛ ኮኔክት ትደረጋለች አሁን እሺ ከዛ ቆጣሪ ላይ እዚህ ገብ ያላቸው ሶስት ገብ ያላቸው ከዛ በኋላ ምን አላቸው መለሶ ወጪ አላቸው ይሄ ወጪ ሪድ ከተደረገ በኋላ ነው እዚህ ገባ ሪድ ያደርጋል ይሄም ገባ ሪድ ያደርጋል ይሄም ሪድ ያደርጋል ከዛ ወጪ ይሄዳል ወጪ ይሄድና ለምን እንጠቀማለን ማለት ነውኛ ለፕሮቴክሽን ብሬከሮች እንጠቀማለን አይታችሁ ቆነ ቆጣሪ ላይ 3 ፌዝ ቆጣሪ ላይ ከላይ በኩል 3 ብሬከሮች አሉ አንደኛው ላይን ቀጥታ እቺ ያያያችሁት ቆነች ላይ ቀጥታ እንደዚህ ሄደችና እዚህ ብሬከር ገባች ቀጥረችኝ አይታም እንደዚህ ሄደችና የት ገባች እዚህ ብሬከር ገባች እቻቱም ከዚህ ሄደችና የት ገባች እዚህ ብሬከር ገባች ያስ አነ ቆጣሪ ኢንስታሌሽናችን እዚህ ገብቶ በብሬከር ተሰጠን ማለት ነው አሁን ይሄ ብሬከር እዚህ ጋር እና እዚህ ጋር ገብ ያለው ልክ ብሬከሩን ኦን ስናደርገው ኦን ስናደርገው ኦን ስናደርገው ወደ ሎድ ይሄዳል እቃችን ፓወር ያገኛል ማለት ነው ኒውትራሉ ዳይሬክት ነው የሚወጣው በብሬከር አያልፍም ከዚህ መጣ ከዚህ ወጭ ወጣ ይሄው ኒውትራሉ ለብቻ ሄደች ማለት ነው ኒውትራሉ ብቻ ከዚህ በኋላ የሚሆነው ምንድነው ይሄ 3 ፌዝ ከቆጣሪ ወጣ ፓወር ነው ቫልዩ ስንት ነው የ3 ፌዝ እንደምናውቀው 3 ፌዝ ቫልዩ 3 ፌዝ ቫልዩ ከ380 እስከ 400 ምን ቮልቴጅ ኤሲ ቮልቴጅ ማለት ነው ይሄ ያው የማብራት ህግ ነው ስለዚህ ስንለካ እንዴት ነው እዚህ ጋር እና እዚህ ጋር ስንለካ ስንት እናገኛለን 380 እስከ 400 ነገር ግን እቺን እና እቺን ስንለካ ግን ስንት እናገኛለን 220 እናገኛለን ማለት ነው አሁን ኦቨርቪዋ እቺ ትመስላለች የ3 ፌዝ ኢንስታሌሽን አሰራር ቆጣሪ አሰራር ማለት ነው ሪቫይዝ ላድርግላችሁ አንድ ጊዜ 3 ፌዝ አለኝ ላይን 1 እዚህ ተሰጠው ላይን 2 ተሰጠው ላይን 3 ተሰጠው ኒውትራል ተሰጠው እነዚህ ላይኖች የማብራት ኃይል የምታያቸው ናቸው ከሌላ ቦታ የሚመጡ ማለት ነው ኖርማሊ ትራንስፎርመሩ ገብ ያለው ወጭ ያለው ገብ ያለው ወጭ ያለው ገብ ያለው ወጭ ያለው ገብ ያለው ወጭ ያለው ሶ ወጪዎቹ ደግሞ በምን ገቡ መጥተው በኤችአር ፊውዝ እዚህ ጋር በኤችአር ፊውዝ እቺ ነገር ቆጣሪ ላይ እንትን ትራንስፎርመር ላይ ታዋታላችሁ በጎን በኩል ተለጥፋት ጥቁር ነገር ማለት ነው እቺ እዚህ ጋር ተሰጠች ከዛ ይሄው እሱ ወጣልን ከዛ ወጥቶ የተገባ ቆጣሪ ቆጣሪ ላይ ሲገባ ደግሞ ገቢ ያለው ወጭ ያለው ገቢ ያለው ወጭ ያለው ሶ ገቢው ይሄ ነው እነዚህ ናቸው ገቢዎቹ ወጪዎቹ እነዚህ ናቸው ወጪዎቹ እነዚህ ናቸው ከዛ ነው ሰውተርም ይሄ ተዱ ለኛ በመን ተሰጠን በብሬከር በእያንዳንዱ ብሬከር ማለት ነው ከዛ 3 ብሬከር 1 ኒውትራል ከዛ ለወደ ምን ተሰጠነው ማለት ነው እኛ ለቆጣሪ ከቆጣሪ ወጣ ለምን ተሰጠነው እኛ ሎድ ሎድ ማለት የምንጠቀመው እቃ የምንጠቀመው እቃ እኛን የምንወስነው ማን ባልተቤቱ ላስገባበት ነገሮች ቤት ካለ ወፍጮ ቤት 3 ፌዝ ይፈልጋል 3 ፌዝ ይሰጣል ማለት ኮኔክት ያደርጋል እዚህ ጋር ማለት ነው ለወተር ፓምፕ ከሆነ እዚህ ጋር ኮኔክት ያደርጋል ዋቴቨር ኢት ኢዝ የሚፈልገውን ሎድ ኮኔክት ማድረግ ይችላል ማለት ነው ስለዚህ የ3 ፌዝ ቆጣሪ ኢንስታሌሽን አሰራር እቺን ተመስላለች ጥያቄ ካላችሁ የዋልካም ታንክ ዩ አመሰግናለሁ የ3 ፌዝ ገመዳችን የገባችልን በዚች ነው ስሪፌዝ ገመዳችን የመጣችው እቺ ደግሞ ቶታሊ ከመብራት ኃይል ነው የመጣችው ከመብራት ኃይል ላይን ማለት ነውና በዛ እንደ ተሰጠን እዚህ ውስጥ አሁን አራት ገመር ነው ያለው ውስጥ ላይ ስንገባ ቆጣሪው ላይ እናያዋለን እቺ ነጫው ስሪፌዝ ላይ ቆጣሪ ስሪፌዝ የገባው
አራት ገመር ነው 3 ፌዝ እና አንድ ኒውትራል ማለት ነው ታንክ ዩ እሺ ጓደኞቼ እንዴት ናችሁ ሰላም ነው ደህና ናችሁ አሁን ማሳያችሁ ደግሞ ይሄ የ3 ፌዝ ቆጣሪ ነው 3 ፌዝ ቆጣሪ እንዴት እንደሚገጠም ማለት ነው ባለፈው ሲንግል ፌዝ አይተን ነበር አሁን ደግሞ የ3 ፌዝ እቺ ራሱ ስድስት ያለች ቆጣሪ ነች የገመዱ አቀባብ እንዴት እንደሆነ በደንብ ይታያችኋል እንደምታዩት እዚህ ጋር ሁለት ቢጫ ሁለት አረንጓዴ ሁለት ቀይና ሁለት ጥቁር አለ አይደለ እነዚህ ገመዶች ማለት 3 ፌዝ ናቸው ሁለቱ ቢጫዎች አንድ ፌዝ አረንጓዴዎቹ ሁለት ፌዝ ጥቁሮቹ ሶስተኛ አይ ሚን ቀዮቹ ሶስተኛ ፌዝ ጥቁሮቹ ኒውትራል 3 ፌዝ ቆጣሪ የሚገጠመው በዚህ መልኩ ነው አንደኛው ቢጫ ቺኛቷ ቢጫ መታወት ከሆነ ገቢ ነች ከዛ ለሁለተኛ ፌዝ ሰማያዊ ገቢ ነው ለሶስተኛ ፌዝ ቀዩ ገቢ ነው የመጀመሪያዎቹ ማለት ነው ሁለተኛው ቢጫ ወጪ ሁለተኛው አረንጓዴ ወጪ ሶስተኛው ቀይ ወጪ ይሄ ገቢ ኒውትራል ወጪ ኒውትራል የ3 ፌዝ ማለት ነው ከዛ እነዚህ ቆጣሪዎች የታሉ ልክ ይሄኛው ሄዶ ሁለተኛው ወጪ ቢጫ ይሄኛው ከዛ ይሄኛው ቀይ አረንጓዴ ሰማያዊና ቢጫው እዚህ ጋር ብሬከር ላይ ከስራሉ ከስራ ገብተዋል ማለት ነው ከዛ ወጪ ደግሞ ወደ ቴዳል ከላይ አንድ ወጪ ከጂ ነው ለ3 ፌዝ ጋር ለምንጠቀምበት ይሰጣል ማለት ነው ይሄው እንደምታዩት ኮስት በኩል ገብቶ ያኛው ገመድ ገባ ወፍራሙ ገመድ ወፍራሙ ገመድ ነው የገባው ወፍራሙ ገመድ እዚህ ቆጣሪ ገባ 3 4 ገመድ ይዟል እሱ ከዛ ወጪዎቹ ደግሞ ታይፈል እዚህ ጋር ቀይ ቢጫና አረንጓዴ አይ ሚን ሰማያዊ ከዛ ጥቁር ኒውትራል ከዛ እነዚህ ምን ሆኑ ወደ ሎድ ተሰጠ ማለት ነው ለሌላ አቃ ለሚጠቀሙ ጥቃ ነው የተሰጣቸው ማለት ነው እነዚያም 3 ፌዝ ብሬከሮች ናቸው ብሬከሮቹ ኑት ከላይ ያሉ ሶስቱም ማለት ነው ሶስቱም የየራሳቸው ፓራራል ናቸው የ3 ፌዝ ቆጣሪ እችል ተመስላለች ማለት ነው ፌዝ ቆጣሪ እችል ተመስላለች ከዛ ዋየሪንግ ዲያግራሙን ደግሞ ባለፈው እንዳየነው እዛ ላይ በትክክል ተከታተላችሁ ማየት ትችላላችሁ ማለት ነው አመሰግናለሁ እሺ ጓደኞቼ እንዴት ናችሁ ደህና ናችሁ ሰላም ነው እየታያችኋላ 3 ፌዝ የመጣው ገመድ እንዳለ አዩ እዚህ ጋር በአጋጣሚ ነው ኒውትራሉ አብሯል መጣ እሺ እንዳንተ እንዳለ 3 ፌዝ መጣ ትራፎ ላይ ገባ ትራፎ ላይ ገባ እየታያችኋላ ትራፎ ላይ ይሄው ትራፎ ላይ ሶስቱ ገመዶች ማለት ነው ይሄው አይ ያለ ከላይ መጥቶ ትራፎ ላይ ገባ ይሄኛው ገመድ ማለት ነው ይሄ ደግሞ ከትራፎ የወጣ ሶስቱ ገመዶች እንደታይቀል በጥቁር ገመድ ያለው ማለት ነው ይሄው ማለት ነው ከዛ እሱ ደግሞ በስቻር ገመድ ነው እዚህ ጋር አልኳችሁ ጥቁር ቦክስ ትራፎ ላይ ገመድ ነው የመጣው ከላይ ያያችሁት የጥቁር ገመድ እሱ ደግሞ ቀጥታ የተመጣ የቦክስ ላይ 3 ፌዙ ገባ አያችሁታ እዚህ ጋር አራት ገመር ነው ያኛው ዳይሬክት ነው ኒውትራሉ ከዛ ይሄ አራት 3 3 ፌዝ ከዛ ይሄ አያችሁት ወጪ እዚህ ውስጥ ኤችአር ፊውዝ ይሄ ነው ኤችአር ፊውዙ ይሄ ነው ይሄ 3 ኤችአር ፊውዝ ነው ከዛ ኒውትራል ይሄ ኒውትራሉ ተገናኝቷል ዳይሬክት ማለት ነው ከዛ ቀጥታ ይሄ ወጪ ሆኖ ወዴት ሄደ ቆጣሪ ጋር ሄዶ ቆጣሪ ጋር ልክ 3 ፌዙ ቆጣሪ ጋር ኮኔክት ተደረገ ማለት ነው ይሄ ፕራክቲካል የትራፎ ኢንስታሌሽኑ አሰራሩ ነው ማለት ነው እዚህ ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ